የሰሞነ ሕማማት ቀናት ኢየሱስ ክርስቶስ ለሰው ልጅ ሲል የከፈለውን መስዋዕትነት የእምነቱ ተከታዮች በማሰብ ማሳለፍ እንደሚገባ የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ መልአከ ብርሃናት ንቡረ እድ አባ መዘምር አሰግደው ተናገሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰሞነ ሕማማትን በጸሎትና ልመና እያሳለፈች ትገኛለች። ተጨማሪውን ኤልያስ ፈጠነ ያቀርበዋል። ሰሞነ ሕማማት በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች በኩል በከፍተኛ ጸሎትና ምልጃ ታስቦ ይሰነብታል። የእምነቱ ተከታዮች በየአጥቢያ ቤተ ክርስቲያናቱ በመሄድ ኢየሱስ ክርስቶስ ለሰው ልጅ የከፈላቸውንና የተቀበላቸውን መከራዎችን በማሰብ ነው የሚያሳልፉት። ቤተ ክርስቲያኗም ከግብረ ሕማማት መጽሐፍ የተቀዱ የጸሎት ክዋኔዎችን ትተገብራለች። በሰሜን ሸዋ ዞን የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ መልአከ ብርሃናት ንቡረ እድ አባ መዘምር አሰግደውም በመዋዕለ ሥጋዌው የፈጸማቸውን እነዚያን መከራውን የሚያስታውሱ ምንባባት ሊቃውንቱ የደረሷቸው ተሃይማኖተ አበው ተድድስቅልያ ከመጽሐፍ ቅዱስ ከብሉይና ከሐዲስ እየተውጣጡ የራሱ ግብረ ሕማማት የሚል መጽሐፍ አለው። እነዚህ ይነበባሉ። እያንዳንዱ ቀን የራሱ የሆነ ምስጢር፣ የራሱ የሆነ ምንባብ፣ የራሱ የሆነ ትርጉም አለው። በሰሞነ ሕማማት ሕዝበ ክርስቲያኑ በማወቅና ባለማወቅ ያጠፋቸውን ጥፋቶች ክርስቶስ ይቅር ይላቸው ዘንድ ክርስቶስ ሆይ ማረን በማለት ይማጸናሉ። ካህናትም እንዲህ ሲሉ ይጸልያሉ። ንሰብሖ ወናልል ስምወ ወናልል ስምወ ውረ እያለ በግዕዝ ይሄዳል። ይቀጥልና ለምሳሌ ኪርያላይሶን ኪርያላይሶን እብኖዲናይን ኪርያላይሶን። ይሄ ማለት በሙሉ ክርስቶስ ሆይ ማረን፣ ይቅር በለን፣ ኃጢአታችንን ደምስስልን እያሉ የሚማልዱ የምልጃ ጸሎቶች ናቸው ማለት ነው። ቤተ ክርስቲያን ሁሌም መልካምንና ፍቅርን የምትሰብክ ናት ያሉት መልአከ ብርሃናት ንቡረ እድ አባ መዘምር ሕዝበ ክርስቲያኑ በሰሞነ ሕማማትም ይሁን በሌሎች ጊዜያት የፈጣሪውን መልካምነት እያሰበ ከክፉ ነገር ሁሉ ሊርቅ ይገባል ብለዋል። በምትጾም ጊዜ ካንተ ክፋትን አስወግድ ነው። አንድ ሰው ሲጾም በውስጡ ክፋት ይዞ፣ በውስጡ ተንኮል ይዞ፣ በውስጡ ጥላቻ ይዞ ቢጾም ጸሎቱ ጾሙ ተቀባይነት የለውም። ምክንያቱም አበው ሲናገሩ በራሱ ጾም ሳል ይዞ ስርቆት፣ ቂም ይዞ ጸሎት ነው። ቂም ተይዞ በክፋት ወጥመድ ተተብትቦ በክፋት ማሰሪያ ታስሮ ቢጾሙት ቢጸልዩት ቢያለቅሱት ቢሰግዱት ዋጋ ስለሌለው ከነዚያ ነገሮች ወጥቶ ማንኛውም ምእመን ከተቻለ አቅም በሚችል የተቸገረውን የታመመውን ያዘነውን በመጠየቅ በመርዳት በማስታመም እንዲያሳልፉ ትመክራለች። አምስቱ የሰሞነ ሕማማት መታሰቢያ ቀናት ጌታ ኢየሱስ ክርስቶስ ለሰው ልጅ ሲል የተቀበላቸውን መከራዎች ለማስታወስ የተቀመጡ ናቸው። በእነኚህ ቀናትም የሰው ልጅ ሁሉ ስለ ፈጣሪው ቸርነትና ስለተቀበለው መከራ እያሰበ በጎ በማድረግ እንዲያሳልፍም ጥሪ ቀርቧል።